ብዙ ሙስሊሞች መስራት እየቻልን ግን እንዳልሰራን የሚያሳይ ፕሮግራም ተርፎይ ሳይሆን ተቸግረን እንደዚህ ስትሰጥ አላህ Subhanahu Wa Ta'ala ቢጨምር እንጂ አይቀንስም በመላው ዓለም የሚገኙ ሙስሊም ማህበረሰብ አሻራውን ሊያሳርፍ ይገባል መስገጃ አጡ በቆርቆሮ በማዳበሪያ ሸራ ወጥሮ እየሰገዱ ያሉ ለ8 አመታት በላይ ሙስሊም ህብረተሰቡ የተሳሰረ ይሆናል የሚል እሳቤ ነበር እሱም አሁን ተሳክቷል አልহামዱሊላህ ኢንሻአላህ ጀምሮ ነዋል ጀማዓም ጀምሮታል በነሻጣ ጨርሰን ደሞ ኢንሻአላህ ምን እንገናኝ ሰዎች አላህ ያድርገን ይላል ቀጣይ ለሌሎችንም ይገነባል የሚል እንደ ዞን ተስፋ አለ አልፎ ተርፎ በአገር ውስጥም ከአገር ውጭ ያሉ ህዝብ ሙስሊሙ በዚህ ላይ እንድሳተፉልን እንድደግፉልን ማህበራት ተቋማት አህለል ኸይሮች ኦርም የክልል መጅሊሶች በሙሉ ፊታቸውን አሁን ወደ ደቡብ ኢትዮጵያ አዙሩ ደቡብ ኢትዮጵያ ላይ ያልተነካ ኸይር ስራዎች አሉ السلام عليكم ورحمة الله وبركاته يتوددادتنا يتكبراتشو يهارو ميديا تكتاتايوش ويالاتشو بتي عالم داري چاكرو تاوي سلام تاچين ندرساتشو انجدي زاري من نگنيو بدبو بيتوبيا كلل بقوفا زون بتو كتما استدادرنو انجدي هزي يتغنين بتوان نيو مكنات رقمو بتو كتما يميگنيو يكاليد مسجد تا قمباتاو كتجمرا يو وده سمن تامت قدما اندهونو ينگران نگرگن عال تنراناككم سلزي اكبابيو مابرسب كأقراباش ወረዳዎች ዞኖች እንዲሁም ከተለያዩ ቦታዎች እንግዶች እዚህ ታድመዋል የአንድነት ሰላም እስላም ሰላምና እንዲሁም ደግሞ እስላማዊ አንድነት በሚል መሪ ቃል የተዘጋጀ የዳዋ አመራ ግብርና እንዲሁም ደግሞ የገቢ ማሰባሰቢያ አመራ ግብር ላይ ልንታደም እዚህ ተገኝተናል ፕሮግራሙ ምን ይመስላል የሚለውን ደግሞ የምናስቃኛችሁ ይሆናል እስከ ፕሮግራማችን ፍጻሜ አብራችሁን ተሆኑ ዘንድ በአክብሮት ጋበዘን አብራችሁን ሁኑ እሺ ስሜ መሐመድ ጁድ ይባላል የበቶ ኻሊድ መስጊድ ሰብሳቢ ነኝ እንግዲህ እኔ በቶ መስጊድ ግንባታ ተጀመረን 8 አመት አካባቢ አስቆጥሯል በያስባለው አሁን እንግዲህ ያለው መነሳሳት በጣም ደስ የሚል እጅግ በጣም የሚያስመሰግን ሙስሊም ህብረተሰቡ ከየትም ከየት የመጣው በጣም ደስ የሚል የሚያስመሰግን ሆኖ አገተናልኛ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ በቅድሚያ ሃሩን ሚዲያ ደቡብ ቅርንጫፍ ለምታደርጉት ደቡቡን ሙስሊም ማህበረሰብ ያለበትን ተጨባጭ ለሌላው ሙስሊም ማህበረሰብ ለማስተዋወቅ የምሰሩትን ስራ እጅግ ሰላመሰግናለሁ አልፍም አላህ ይቀበላችሁ እስተካማኑ አላህ ይስጣችሁ ወደ አነሳው ጥያቄ ስመለስ በሐቂቃ ኢትዮጵያ ውስጥ ብዙ ቦታ ለዳዋ ለገቢ ማሰባሰብ ፕሮግራም እንሄዳለን በምንሄድ በሰዓት እንደዚህ አይነት አቀባበል ፕሮግራም ይካሄዳል በየቦታው ይካሄዳል ግን ትናንትና እዚህ በቶ ደቡብ ክልል ጎፋ ዞን የበቶ ከተማና የወረዳው ዙሪያ የነበሩ ሙስሊሞች ከ10 ሰዓት ጀምሮ ሲጠብቁን የነበሩ ከ10 ጀምረው ከወረዳው ጭምር መጥተው ከገጠሩ ጭምር መጥተው ሲጠብቁን የነበሩ ሙስሊሙ ማህበረሰብ ብቻ አይደለም የመንግስት አካላትም ጭምር እኛ ያው በመንገድ ላይ በመንገዱም ባህሪ ከያዘነው መኪና ባህሪ የተነሳ እንዲሁም ነው ከመጠባበቅም የክልሉ መጅሊስ ሰብሳቢ በራሳቸው መኪና ነበር የሚመጡት እና መኪናቸው ትንሽ ተበላሽቶባቸው በዛም ዘግይተን ስንመጣ ከወደ 3-4 ኪሎ ሜትር ከከተማ ወጥቶ ነው ሙስሊሙ የተቀበለን እጅግ በጣም ለተደም ነው ሰው ገብቷል ወደ ቤቱ የሚል ሐሳውን የነበረብን ግን ወደ ቤት ሳይገባ ከኢሻ ሰላት በኋላ ኢሻ ከተሰገደ በኋላ ማለት ይቻላል ከኛ ጋር ነበር አብሮ አጅቦ ነው የመጡት ሻለ ቢስሚላህ አልহামዱሊላህ ሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም እንደ ደቡብ ኢትዮጵያ ስልምና ጉዳይ ከፍተኛ ምክር ቤት ካሉን የዞን የከተማ አስተዳደሮች አንዱ በቶ ነው የበቶ ከተማ ለከተማ እንትን ምንድነው መቀመጫ የሆነችው እቺ ከተማ ሐቂቃ ነው መነግራቸው ብቻቸው ማንንም የመጅሊስ አካል ማንንም ሙስሊም ሳያቃቸው ሳይደርስላቸው በራሳቸው ተነሳስተው የዛሬ 8 አመት በ2012
بتكيت مسلمو يتجمرو منم كغوجو بيت ودا قرقرو بيت زورو كزيم بوالاقن أفرسن قرقرو بيتو مدلسن متنكر عنشنن بميل بادلاتشو أقم تنسلستونو إهنن كولن أقومو سمن تامتون أجوا اسمي عبد الحكيم شمسي البالا لهم سرعة دشاي ما عندي سنين إن شاء الله يا زي مسجد قدامي مجمرة يا وجماعة وجماعة تنسى شنتنا وهي أنتني متى حساب وهي متى قدم مدرك لهم من ده تناقروت يا وبيا جيزو يا فرسول إلى عون ويا سرو عون سنا نيا كم صفا بالي ملكو لمن يتشعل مسجد لا كتا يدول الدم هم بقى تبلو بل إلا كم أكمنا وكزيرو بقى إنيا ونصر عالم بلو يجمروت إن شاء الله بزي قداي حساب سن الله أبوت إن شاء الله وإنه بالله بس تنتم شيء أبوت يدي زين سراء إن شاء الله ولا جوها بما لتنا ودزي يتقبى ما لتنا ما شاء الله انجلي يزي مسجد ديزاينر وانتنا مالتنا إن شاء الله بوقته أواتها أواتها إن شاء الله بتقبار نقمو لزاري قبل ما شاء الله الله يجمر الله يقبل سمي إلياس عمر بالله يبتو وانا برس أيوة الرئيس لمن ناقول داي مكر بس بصابني ما شاء الله انجدي زاري بتو تلك دقس دقسها انجدو شوان تقبلا يكالي المسجدين لما تناكك انديهم دقمو عندي النت بمي ما راها قبر مسرد دعوة يتكايدنو يقبي هنيتاهم اجيق بتطاطع فملكو يهدنو من دنو هم مسجد هوني على بحث درجة من دنو يقبي أسبا سبونس اندي تاياجو من لين على جو تستي إن شاء الله أي برنامج سننزعج، قديم بتوالد المسجد جنباتا كتجمعرة، وده سمن ثمتات ألف وطال، عند بتهايو جنباتاو بتروح يترين وانلو، نقدر جنباتاون لماتنا كك، قديم باعروست منا كاعروتشي، يالو وندي موتشاتين، نايتو تشاتين، يهزب مسلمون تقاف، أسفل لقونا. እንግዲህ ይሄንን ፕሮግራም ለማዘጋጀት ዋነኛው ያን የተነሳሳንበት ምክንያት ማጥበቅ ማጠናቀቅ አለብን ግንባታው ተጠናቆ ጀማው ጉጉቱን ፍላጎቱ በስኬት አይቶስ ተጠቃ መስጂድ ግንባታው ተጠናቆ በመስጂዱ ሰግዶ ተጠቃሚ መሆን አለበት የሚል ጉጉትና ተስፋ ነው አለ ይሄንን ታሳይ ማድረግ ነው ከዞናችን እስልምና ጉዳይ ምክር ቤት አመራሮች ጋር ተመካክረን ከመስጂዱ አመራሮች ጋር ተመካክረን ህዝቡን አወያይተን እንዲህ አይነት ፕሮግራም ብናዘጋጅ ያሰብነው ግንባታ ማጠቃለያ ሂደታችንን ሊያሳካልን ይችላል ከምል መነሻ ነው ይሄን ፕሮግራም ልናዘጋጅ የተነሳንበት ዋንኛው ምክንያት ناصر علي بالالو بوفازون سننا گدایوچ مکر بیت گتل سبسابی زارو پروگرامو بتام دس یمل نو پروگرامو دمو تاریخاوی نو تاریخاوی یالکوبت مکنیاتو مجلسو کتقاقومبت ماگست اندزاینت پروگرام اندینیا زون تکایدوم علاینی بزا ماگست مهونو تاریخاوی یارگا تاریخاوی سیارگن اند زوناچن یا اند زون اسلامینا گدای እንዱን ቦታ ላይ አዋቅረናል ካባዋቅረነው ማግስት እሄን ደግሞ ኮሚቴው አጠናክሮ ቀጥሎ እሄን የመሰለ ፕሮግራም በማዘጋጀታቸው ለስምንት አመት ሳይገነባ የቆየው የመስጊድ የካሊድ መስጊድ ግንባታ በፍጥነት እንደሚያልቅ ተስፋ አደርጋለሁ በአላህ ፍቃድ በዛ ደግሞ በጣም ደስ የሚል ይላል ያልጠበቅነው ነው የገጠመን ምክንያቱም እኛ ራሱ ጅማሬና አዘጋጅ ነበርን ነገር ግን አሁን ሰፋ ብሎ ያለው የሰው የገንዘብ አንያየት ያለው ሞራል መነየቱ ብቻ አይደለም በጣም ሞራሉ በቃ አመጣጡ በጣም ደስ የሚል ነው እኛ ያ ብቻ አይደለም እኛ በአንድ በኩል ያዘጋጀነው ማለት ነው ገንዘብ ማሰባሰብ ብቻ አይደለም መጀመሪያ አንድነትን ለመገንባት ነው የፈለግነው ምክንያቱም እንደምንታውቁት ወይም እንደምንታውት ትንሽ ዘወር ብሎ ወደ ዳር ወጣ ብሎ ያለ አካባቢ ስለሆነ
እውቅና የለውም በሚዲያ በተለያዩ ነገሮች ብዙ እውቅና ስለሌለው የሙስሊም ህብረተሰቡ ትስስር ብዙ ስለሌለው ያን ጭምር እውቅና እንዲያገኝ አቀደን ተነሳነን እና አሁን ተሆነ በእናንተ በሚዲያ ባለቤቶች ባለሙያዎች እንደዛ አይነት እውቅና ካገኘ በጣም ጥሩ ነው ሙስሊም ህብረተሰቡ የተሳሰረ ይሆናል የሚል ሐሳብ የነበር እሱም አሁን ተሳክቷል አልሐምዱሊላህ عبد الناصر اندريس ابانان يت نو تولد يادكو تولد يادكو ازيو بتو ما شاء الله انغدي يتوددادچو اهون اتاغبي لاي جي قال متيق يادركو يالوت وندماچين زاري بتو مسجد گنباتا ما تناققيا يغبي ما سباسبيا مرها غبر لاي يمجمريون يغبي ما سباسبيا አሃዱ ብሎ 500 ሺህ ብር በመስጠት ያስጀመረ መልካም ወጣት ባልሀብት ነውና ለዛ ነው እኔም በዚህን ሰዓት ወደናንተ ይዞ የቀረብኩትና እንደው እስቲ እናልባት ብዙ ጊዜ እኛ ወጣቶች ዱንያ ላይ ነው ምንሮጠው አንተ ደግሞ እዚህ ተወልደህ አድገህ የራስ የሆነ ነዳጅ ማዲያም እንዳለህ ቅድም መድረክ ላይ ሲነገር ነበር 500 ሺህ ብር ሲሰጥ ነበር ከዛ ፊት ያረጋቸው ነገሮች እንዳሉም ሲነገር ነበር እስቲ ምን አነሳሳ እንዴት አገኘው እስቲ ንገረን አልহামዱሊላሂ ረብል ዓለሚን ቅድሚያ አላህ Subhanahu Wa Ta'ala ክብርምስ ጋና ይገባው አልহামዱሊላህ ያው እዚቹ ተወልጄ ነው ያደኩት እዚሁ ነው የተማርኩት አልহামዱሊላህ ከዛ በኋላ ወደ ቢዝነሱ ዓለም ገባው አልহামዱሊላህ ያሰራው አላህ ለዚህ ደረጃ አበቃኝ እና በርግጥ አሁን ባለው ሁኔታ ይብር ኖሮኝ በጣም ተርፎኝ አይደለም ግን ላኪራ ሲንክ ያስፈልጋልና አዎ መስጊድ መገንባት ምን አይል አጅር ያስገኛል ሁላችንም እናውቀው ነው ስለዚህ ካለህ ነገር ላይ ተርፎይ ሳይሆን ተቸግረህ እንደዚህ ስትሰጥ አላህ Subhanahu Wa Ta'ala ቢጨምር እንጂ አይቀንስም የዚህ ነገር ከፋች ልሁን እንዳለ አላህ የኸይር በሩ ሊከፈትለት አሜን የሸሩን በር አላህ ይዝጋለት አሜን ኸይር እንደው በፓትሮል እየተከለፈለፈ ቤቱ ይግባ አሜን ሸር ደግሞ በፌደራል እየተገረፈ ከቤቱ ይውጣ አሜን اللهم صل وسلم وبارك على سيدنا ከዚህ ከዛሮ ፕሮግራም ጋር ተያይዞ በተለይ ትልቁ ነገር እንደ በቶ ከተማ አስተዳደርም እንደ ኡባ ደብረ ጻይ ወረዳ እስልምና ጉዳይ ምክር ቤት አንድነት አብሮነት እስላማዊ ፍቅር ትልቁ ነገር መነሻችን እሱ ነው ይሄንን ታሳቢ አድርገን ሲንገባ በአጉራባሽ ዞኖች ወረዳዎች ቀበሌያት ያሉ ህዝብ ሙስሊሙ በዚህ ፕሮግራም ላይ እንድታደሙ ጥሪዎችን አስቀድመን ከወር በፊት ጥሪዎችን በአካል እስካሉበት አድራሻቸው ሄደን ጥሪዎችን አድርሰናል በግለሰብም በጀማ አልፎ ተርፎ በአገር ውስጥም ከአገር ውጭ ያሉ ህዝብ ሙስሊሙ በዚህ ላይ እንድሳተፉልን እንድደግፉልን ያአላህም በተገነባ በጀልነት አላህ ቤት ገነባለታል ብሎ ሐዲስ ላይ ተቀመጠው ይሄንን አጅር ተጠቃሚ እንዲሆን ሁሉንም አሳታፊ በሆነ መንገድ ይሄ ፕሮግራም እንድካሄድ በሚል መነሻ ነው ወደዚህ ፕሮግራም የገባነው ኢንሻአላህ አሁን ያለው ሂደት እጅግ የሚያስደስትና በጥሩ ሂደት ላይ እንዳለ ነው የሚሰማኝ አልহামዱሊላህ እጅግ በጣም ደስ ብሎናል አላህ ይቀበላችሁ አላህ ይርዳችሁ ያአላህንም ደግሞ እንደው ተአምርም አየን ማለት ይችላል በዛን አቀባበል መተን ልክ ድንኳኑስ እንደገባል ሰው ገብቶ እንዳለቀ ኃይለኛ ዝናብ ዘነበባችሁ አርዘለው ተርፋችሁ እንት ኃይለኛ ዝናብ ዘነበ hatta ድንኳኑ መሬቱ ጎርፍ እስኪሆን ድረስ ኃይለኛ ዝናብ ዘነበ እኛ ፕሮግራም ውስጥ ገባን እንደመጣን በጣም ደክሞን ነበር ከመንገዱ ርዝመት አሁን ባሁን ደርሳለን ከሚል ከጨለማው ግን ድካሙ ለቀቀን ህዝቡን ስና ሐቂቅ ባዶ እግር የሚሄድ ወጣቶች በባዶ እግር ይሄ በባጃጅ ያለው በሞተር ሳይክል ያለው ተደራርቦ ያለው እንዳለ ሆኖ በባዶ እግር የሚሄዱ ታዳጊ ወጣቶችን ስና በጣም እጅግ ልብ የሚነካ ነበር ዝናቡ ዘነበላለው ልክ ፕሮግራማችን እንደጨረስን ደግሞ ዝናቡ ቀጥ ብሎ ቆመ
كنوم كانوا سيوتو كلهم يزن بتيل بسلام يتجبتنا إيه الله رحمتنا وردوا بالناس بعدين الحم أو زنابي الله رحمتنا جزاكم الله خيرا إيه نسلنا برباتشو باتشو لما جلس إندو زهري أيه الجواب اللي تجلسوا عليه الله ما شاء الله إنه بتاع إني ألتبكم قبي إنداي أشوفنا كان تبقو بلاينو برنامجو إن شاء الله ونياو ندجمرنا إن شاء الله سالم بلان إندم إن شاء الله سلمو تاسالين إنهم تعرش دمو إندم يسجد بات الله يفقد لنا لا كوين لم نوالم نقرن أهونم دمو إنيا كاكماتين بلاينونا بعلم يميجني مسلم بمرو يننا يعلنن إرداتا يعلون إرداتا يادرقن بمالت الري أستلالفو إنيا من دو بيتوبي أسلمنا قداوش كفتانيا مكربيت زاري يكللاتي نواريوش دمونا شو متن يملكتنا ياغوانا البميل متن عبرن نسوار تهدمن يأينونكر بتعام بتعام أسقرامينا ينن خير سرا أمو لياقزي يقبل بلنا بسم الله حقيقة بطون كذلك قدم بيانس ولت ويسوستي متشالون ولزي من قدم سالف من قبل شايوالون هي مسجد مسرة يعني مريت ليدو هي مسرة كتاتش وطو مسرة وطو صار بكلوبات ولاي تشالو سبات سمنتا مدرسلو بزيون بروندو وانا الحمد لله كلونوشنا قموالو نكاكا بابي مسلمة برسب قبي منت اكونومي أنصار كهذا ديميلو، إن ديزاين البرنامج سمعني نبر، لون ديزاين البرنامج كالتي درجة بس تكر، ببتو مسلم هبرسب يتناك قلبي ما سبت أمي كهذا ينبرنا، الحمد لله الله توفيقنا الله رحمتنا، يوزاري إيهين يقبل ما سبت البرنامج درجات، إن أي برنامج تدرجة مالت جن، ببتو كتمنا بزورة يعلو يرد كتما وش، إيهين مسجد مشارس يشلعلو، بل الناس بالإن شاء الله يوفقك شو، قلت لكم كالله توفيق وعلات، تلقو تصفى. بمن لو على ملايين جني مسلم ما حبرسب الحقيقة عندني بمن لو على ملايين جني مسلم ما حبرسب عشرة ولا صار في الجبل حقيقة هي فهمن وده 6 مليون برنو ياسفل اللي قال برو ينقروا إيه بتأمن تنش برو الحقيقة عند عند بالحبت اللي شافنه يشلال الله يوفقه الله يود دو ما تلو قل عند بالحبت ما شافن بايشل من لو على ملايين اللي مسلم بيرب بكل لو ين مسجد ما تناك إشلال لنا إنك اللي قالت إنين إنك اللي كمنن كل عشان كل موت عشرة جن صرف أهون دزيت أنجب قابي مسكين وش بيجي بطالي نور شلالو قن كم كوتشات مساتف الله يسرع الله شو ما الدعاء ما عندنا قن قن مساتف ياك من هالهول لهم بيساتف بكلالو بيجي بطالو يتجمعون مسكين وشاتين يا الكالو بيسبالو لي بالله سكات بزي سنة ساشن نتقوله إيه مسكين بتشا هن بتشا دلهم بزونا تشين بزو يتجمعون مسكين وشالو سولا لا يلا بقولك لا يلا ليلو شلايم جنالي مجن باتك إدي أزو إنه زوناتين بزو مسكتور سلالو يزاريو تسفاس سيچينو نتسفاس سيچينو ميلو كلاي كولوم زون كولوم وريدا يتهو تاتو سيوچ سيسا تفو گنزباچو نزو اقماچو نزو يراساچو چگير يالل چگيراچو ودحالا درگو بزو گه بگنزبيم باقيمين بيوقتيم يمياگزو سيوچ اسلامنا لاسلامناچن بولو يقومو جماعوچ منورون سلارگاگت بزاريو يتماركوبت أكبابي كل جنتي كل جنتي سجدي عند كوبات مسجدنا تنا الحمد لله رب العالمين هي أنسى هي أنسى إن شاء الله الله قال إس كم يالك درس كزوم مسجد قارني والله حقيقة بتأم لبي مين كنا يتكيت مسلموك جعنة تنا ما ننتين يمساي نجرجن يالن بزو مسلموك مسافة يشانكن دار سران يمساي برنامج አሁን በዚህ ፕሮግራም ላይ ተሳትፎ በዚህ አደረሽ ውስጥ ምን መለከታቸው ቀደም ለማስቀመጥ ሞክሬ ያለው በአጎራባሽ ዞኖች በአጎራባሽ ወረዳዎች በአጎራባሽ ቀበሌያት ጥሪ ያደረግላቸው ህዝብ ሙስሊሞች አንቺ ተገኙት ነገር ግን ትልቁ ነገር አሁን ይሄ መስጂድ እንደምታዩ ለማጠናቀቅ ትልቅ አቅም ይጠይቃል ቀደም ለማስቀመጥ ፈልግ ያለው በአገር ውስጥ ያሉ ሙስሊሞችም ከአገር ውጭ ያሉ የእምነቱ ተከታዮች ከጎናችን ሆነው ወንድሞቻችን እህቶቻችን ከጎናችን ሆነው
የበኩላቸውን ድጋፍ አድርገው ይህንን መስጂድ በጋራ እንገንባ በጋራ እናጠናቅቅ የምለው መልእክት ለማስተላለፍ ፈልጋለሁ። ከጎናችሁ እንደው ንጥር ለማስተላለፍ ወደው አለም ላይ ላሉት ሙስሊሞችን የሚያስተላልፈው መልእክት እኛ የኛ ወረዳ ወይ የኛ ዞን ከሁሉም ወረዳ ወደኋላ የሆነ ከበለላው እምነት ተከቦ ያለ መሆኑን ነው መገንዘብ ያለባቸው። እኔ ለዓለም ላሉት ሀገር ውስጥም ላሉት ከሀገር ውጭ ላሉትም ጠቅላላ ዓለም ላይ ያለው ሙስሊም መገንዘብ ያለበት እንደ ደቡብ ኢትዮጵያ ሲባል በጣም ከዚህ በፊት በጣም ወደኋላ የቀረ እስልምናን በራሱ ጥረት ወላሂ አሁን የመጡ እንግዶችን የሚያመሰግነው እንደዚህ እስልምና ሙስሊም እዚህ መኖሩን እኛ አላወቅንም ነበር እያሉ ነበር። እውነታቸው ነው ያሉት። በራሳቸው አባቶቻችን በራሳቸው ጥረት እስከዚህ አድርሷል። እስከዚህ ያደረሱትን ደግሞ እኛ ማስቀጠል ያለብን ከዓለም ሙስሊሞች ጋር ሆነን ዓለም ሙስሊሞች ይህንን ተገንዝበው ቦታ ሰጥቶ ለእስልምና ያለውን ነገር መስዋዕት አድርጎ በገንዘብም ቢሆን በእውቀትም ቢሆን ቦታ ሰጥቶ መጅሊስ አድርጎ እስከ ቀበሌ ያለውን እንዲደግፉ እንጠይቃለን። ከእኛ ጎን እንዲቆሙ ከጀማ ጎን ከሙስሊሙ ጎን የሚገነቡ መስጊዶች አሉ። መስጊዶቻችንን ከእኛ ጋር ሆኖ እንዲገነቡ ጥሪያውን አስተላልፋለሁ። በአጠቃላይ ማስተላልፈው መልእክት ብኖር ሁሉም በቃ በንያ ዋነሰን በዛም ሳይን ትንሽም ብትሆን የበኩሉን አስተዋጽኦ ሲያደርግ ያ የተጠራቀመው ደግሞ እዚህ ጋር ያው የምታየው ነገር ይመጣል። ነገ ደግሞ ለትውልድ በቃ አስፈላጊ የሆነ ለዲናችን ጥሩ የሆነ ነገር በተለይ ደግሞ አካባቢውን ከሚታወቀው ስምና በደንብ ያልተስፋፋበት አካባቢ ስለሆነ እዚህ ይሄ የመሰለ መስጂድ መሰራቱ ከጎኑም ደግሞ መድረሳም ደግሞ እንዲከፈት ምኞቴ ነው። አላማችን በቃ አርቀን ሰፋ አድርገን ማሰብ ስላለብን ለትውልድ ማሰብ ስላለብን ኢንሻአላህ ጀምሮናል። ጀማዓም ጀምሮታል በነሻጣ ጨርሰን ደግሞ ኢንሻአላህ ምንገናኝ ሰዎች አላህ ያድርገን ይላለሁ። እናመሰግናለሁ። ሀሩን ሚዲያን በጣም እናመሰግናለን። ሀሩን ሚዲያ በዚሁ እንዲቀጥል ከዚህ በፊትም ሀሩን ሚዲያ እየተከታተልን በሚዲያ ብዙ በእስልምና ጉዳይ እኔ አጋጣሚም ሀሩን ሚዲያ የሚያመሰግነው ወላሂ ዛሬ አላህ በዚህ መድረክ ላይ ማገናኘታችን ደስ አለኝ። በኮሜንትም እየሰጠው ነበር በኢንተርኔት በፌስቡክ ላይ ለዚህ በአካል መገናኘታችን ብዙ ተጽዕኖ ነበር በእስልምና ሌላ ቦታ ላይ ያየነው ነገር እዚህ ከዛ በባሰ መንገድ ነበር። ሀሩን ሚዲያ ቶሎ ብሎ በአስቸኳይ ቦታው ላይ ደርሶ ባለው በሌለው ነገር ላይ ደርሶ እንደዚህ ለእስልምና መቆርቆሩ በጣም ደስ ብሎናል። ሁሉም ሰው ሁሉም ሙስሊም የሆነ ህብረተሰብ በሀሩን ሚዲያ ጎን እኛን ጨምሮ እንዲቆም አመሰግናለሁ እያልኩ እንድንቆም እፈልጋለሁ። አዎ አልሐምዱሊላህ፣ ቀር የሚለው ነገር የለኝም። ኢንሻአላህ እናንተም እኛም ብላችሁ ቢያንስ ከ600 ኪሎ ሜትር በላይ ተጉዛችሁ ከአዲስ አበባ እዚህ በቶ እኛም ብላችሁ አላህም ብላችሁ ከአላህ ለመተሳሰብ ያለ ምንም ደሞዝ ክፍያ ከአላህ ለማግኘት እዚህ ገጠር እዚህ ጠረፍ ላይ ያለውን ወንድም እህቶች ሙእሚኖችን ለመርዳት ለመደገፍ ብላችሁ በመምጣታችሁ ከልቤ በዚህ ጀማዓ ስም ከልቤ አመሰግናለሁ። እናንተም አዎ አላህ ጀዛችሁን ይክፈል። በጀነት እንደዚህ የምንሰባሰብ አላህ ያርገን። ዛሬ ይሄ 500 ሺህ ብር የሰጠሁት አዎ ሌላውም እንድነሳሳ ሌላውም ገንዘብ ምንም ለገንዘብ ቦታ ሰው እንዳይሰጥ። ምክንያቱም ይህንን ወደ ኋላ ጣል ለአላህ ብለህ አንተ ስንቅ ስታስቀምጥ አላህ በዚህም ይጨምራል የሚለውን ግንዛቤ ሰውም እንዲወስድ ሰውም ለዲን ለመስጊድ ለአህል ለኸይር ስራ እንድጠናከር ለመክፈትም ያክል ነው። ኢንሻአላህ በጣም ትንሽ ነው የሰጠሁት። አላህ ሱብሓነሁ ወተዓላ ካለ እስከ መጨረሻው እስከ ፍጻሜው ድረስ ከዚህ መስጊድ ጎን ለመቆም በአላህ ስም ቃል ገባለሁ። እናንተንም ከልቤ አመሰግናለሁ። ጀዛኩሙላህ ኸይረን ወንድማችን። እንግዲህ ይህንን ይመስላል የተወደዳችሁ ወንድማችን አሃዱ ብሎ በ500 ሺህ ብር ጀመረው። አስደነገጠን። አላህ አስደንግጦ ጀባ ይበለዋል። እኛ እንግዲህ ባየነው ነገር ተደመናል። ያው እኛ ሀሩን ሚዲያ ደቡብ ስቱዲዮ ቅርንጫፍ መቀመጫውን ሀላባ አድርጎ ከዛ ተነስተን ነው ወደዚህ የመጣ ነው። ደቡብ ኢትዮጵያን እየቃኘን ያሉ ችግሮችን ለሙስሊሙ ህብረተሰብ እያደረስን ነው የምንገኘው። ባየነው ነገር እጅግ በጣም ደስ ብሎናል። እኛም ስላገኘን ደስ ብሎናል። አላህ ለብስራቱ ለዜናው ለድሉ ቀን ደግሞ ያብቃን። አሚን። ለሰጠህን ማብራሪያ ስለ ጊዜ ከልብ አመሰግናለሁ። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። ለም ከልብ አመሰግናለሁ። እዚህ እንግዲህ ያሉ ታዳሚዎች ያደረጉት አስተዋጽኦ በጣም ደስ የሚል ነው። በእነኚህ ብቻ በቂ አይደለም። በሀገር ውስጥም በውጭም ያላችሁት የእስልምና እምነት ተከታዮች ለዚህ ለታላቁ የበቶ ኻሊድ መስጊድ
أستواتونا جنباتاون اندتاس جرسو يميل ملكتين أستلال فالو بتري بتو مش نشاطاتو بتام دسميلو من البات يمنقست يكاوا يمنقست اندي تارغو مسلموتين سيامسك اندنبرة تباباري هونو هقراوي سميت مناكري اللات شمورون سيقل سنبرنا مسلم سيسارا اندزينو هقراوي لهقر لا وجن لا دينه لا أمنته لا أخيرا بتأمي سرناهنا ياك ما تشلو يتفجر يتشرونه كقولنا تشونكم لا تشونيل ترى درجالو سبيشالي هارون ميديا بتكتاتي مستوكم بمسرات المشلال بتلي وندم عبد الرحيم بل بتبوتهولو عند لايف البرنامج اللي جابنا عند زياندي بيسامون تلو المشلال لي يتشجر مسيروش لافي جاب زندرو رزينا زندرو رزين يالا بيسارا الله يجزو عن قدوش بيوتو يجاب زي بيسارا بعترك زلوت النامت على حزب عشان حقيقة هاي بزابتهم هين برنامج وده حزب سنورك بحزب هاي بزابتهم مي بزابه منه ببرنامج هكرابينه هرو ميديا لي بزابته يشلال ببرنامج هكرابوش لي بزابته يشلال بيجيبوا تواصله بيتارو بيجيبوا تهكر بالنسبة بيبالو وده حزب سنوردوجن امنتلو ده سلسلة مليون لنا يتعلم تاريخ بتأم هاي بزابنهم بتأم ينسال ده حزب سن ملكتهمنا هكرابيوش ميديا وش سات السلاطشو እንደዚህ ወሳኝ ወሳኝ ፕሮግራሞችን ለህዝብ ማቅረብ ላይ አደራ አላለሁ ጀዛኩሙላህ ኸይራ እኛ ምን አስተላልፎ መልእክት ምንድነው እንደ ደቡብ ኢትዮጵያ በመላው ዓለም የሚገኝ ማንኛውም ሙስሊም ማህበራት ተቋማት አህለል ኸይሮች ኦር የክልል መጅሊሶች በሙሉ ፊታቸውን አሁን ወደ ደቡብ ኢትዮጵያ አዙሩ ደቡብ ኢትዮጵያ ላይ ያልተነካ ኸይር ስራዎች አሉ ከነዛ ኸይር ስራዎች አንዱ በበቶ የሚገኘው ይሄ የካዲን መስጊድ ነው እና ዙሪያቸው በሙሉ በአክፍሮ ታይላ ታጥሮ ነገር ግን መስገጃ አቶ በቆርቆሮ በማዳበሪያ ሸራ ወጥሮ እየሰገዱ ያሉ ለ8 አመታት በላይ በቆርቆሮ በእንጨት ሆኖ ላይው ማዳበሪያ ዙሪያው ማዳበሪያ ያለ መስጊድ ውስጥ ሰብር አርጎ እየሰገዱ ነው ያሉት ዛሬ ከዚህ ማዳበሪያ መስጊድ ውስጥ አውጥኑና አግዙንና ወደ ትልቁ ያላህ ቤት እንግባ ያሉ ነውና እናግዝ የደቡብ ኢትዮጵያን ትኩረት እንስጥ የሚለው ከዚህ ከወቶ መስጊድ ጅምር እንሄድ ነው ማለት ሰላም አለይኩም ወራህመቱላሂ ወበረካቱ የተወደዳችሁ በድጋሚ እንግዲህ ዛሬ ያው እዚህ በደቡብ ኢትዮጵያ ክልል በጎፋ ዞን በቶ ከተማ የካሊድ መስጊድ ግንባታ ማጠናቀቂያ መርሃ ግብር እንዲሆን የገቢ ማሰባሰቢያ ፕሮግራምና እንዲሁም አንድነት በሚል መርሃ ግብር በተዘጋጀው ዳዋ ፕሮግራም ላይ ነው የተገኘ ነው እንግዲህ ዛሬ ይሄን ሁሉ ኪሎ ሜትሮች ከአዲስ አበባ ርቀን እዚ ጫፍ ያገርቷ ጫፍ ማለት ይችላል سنመጣ ያየነው ነገር እጅግ በጣም የሚያስደምም ነው ሙስሊሞች በዚህ ያክል ጥንካሬ በዚህ ያክል ትልቅ የሰለልቦና ከፍታ ላይ ሆኖ ስናገኛቸው እጅግ በጣም ደስ ብሎናል እንግዲህ ይህ የካሊድ መስጊድን ከጀመሩ 8 አመታት ገደማ እንዳስቆጠረና እዚያ ከባቢ ያሉ ጀማዓዎች እዚ ያለውን ሰው በማስተባበር መስጊዱን መሰረት አውጥተውለት ዕውቀት ያለው በዕውቀቱ ዲዛይኑን ሰርቶ እየሰጠ እንዲሁም ኢንጂነሮቹ እየተጋገዙ የጉልበት ስራውንም ጭምር እየተጋገዙ ባላቸው ነገር ኮለኑን አውጥተውት እዚ ጋር አድርሰውታል ልክ እዚ ኮለኑ ከወጣ በኋላ ግን ያለው የዋጋ የግሽበቱም ጭምር ሊቋቋሙት ባለመቻላቸው ዛሬ ታላቅ የዳዋና የገቢ ማሰባሰቢያ መርሃ ግብር አዘጋጅተው እጅግ በጣም ደስ በሚል ሁኔታ ከዚህ ቀደም እዚህ ጋር መሰረቱን አውጥቶ ያደረሱ ሙስሊም ወንድሞች እዚሁ አካባቢ ያሉ ሰዎች የእስልምና ጉዳይ የመጅሊስ የክልሉ እስልምና ጉዳይ የዞን እስልምና ጉዳይ አመራሮች የጎረቤት ዞኖች ወረዳዎች እስልምና ጉዳይ አመራሮችን ጨምሮ እዚህ አካባቢ ያሉ ባለሀብቶች ወጣቶች ሁሉም ቅጥር የተደረገለት እንግዳ ይሄን ጉዳይ የሰማ ሙስሊም የተባለ ሰው ሁሉ እዚህ አካባቢ ያለው ሁሉ ሰው ነቅሎ በነቂስ በመምጣት እዚህ ድንኳኑስ በመሆን ዛሬ ያሳየው ነገር እጅግ በጣም የሚያስደምም ነው እንግዲህ ይሄንን ፕሮግራም ለማዘጋጀት ከሁለት እና ሶስት ወራት በፊት መርሃ ግብሩን አቅደው እንደ ሚዲያም እኛን ሲጋብዙ ሌሎች ይመለከታቸዋል የተባሉ ሰዎችንም ጥሪ ሲያደርጉ ሲንቀሳቀሱ ነበር ኮሚቴው ይሄው ፍሬ አፍርቶ ዛሬ እጅግ ደስ በሚል ሁኔታ ቃል ብቻም ሳይሆን ገንዘቡን ይዞ ፍየሉን ይዞ በዚህ አይነት መልኩ ሰው ሲያስደምመን የነበረበት ሁኔታ አለ እንግዲህ እዚህ ከተማ ውስጥ አንድ ወጣት ባለሀብት 500 ሺህ ብር አውጥቶ የሰጠበት ሁኔታ እጅግኛ ያስደንገጠን 200 ሺህ ብር የሚሰጡ 100 ሺህ ብር የሚሰጡ ይሄ ተርፎን ሳይሆን አሉኩ ሲያነስና እናናግራቸው ካለን ነገር ላይ ቀንሰን ነው ለአኺራችን ስንቅ ማያስተላልፈን እስልምና እዚህ አካባቢ ላይ አቡቦ ፍሬ አፍሩቶ ማየት ሰለምንሻ
እዚሁ አከባቢ ተወልደን ከዚሁ አከባቢ ካገኘነው ሪሶርስ ለአኺራችን ማካፈል አለብን በማለት ዛሬ አስደምመውናል። ይሄንን ላደረጉ አላህ ጀነት ላይ ቤት ገንብቶም እንዳቸው እንዲከፍላቸው እኛም ዱአ ያደረግን። ዛሬ ግን እዚህ ያየነው ነገር እጅግ በጣም ደስ የሚል ነው። በነገራችን ላይ ዛሬ ይሄንን መራግብር በሚካሄድበት ሁኔታ ታዘብነው ሌላ አስገራሚ ጉዳይ ዙሪያው አከባቢ ላይ በጅምር ያሉ ልክ እንደዚሁ በጅምር የቀሩ መሳጅዶች አሉ። እነዛ መሳጅዶች ግንባታቸው አልተጠናቀቀም። ለዚህ ድግስ ጥሪ ሲደረግላቸው ካላቸው ነገር ላይ ቀንሰው በመቶ ሺዎች ያመጡ በፎስታ በካኪ ያደረጉ ለዚህ መስጂድ ገቢ ሲያደርጉ ነበር። እንግዲህ እኛ ያስተሳሰረን ላኢላህ ኢላላ ነው። እኛን ያስተሳሰረን ያአላህ መንገድ ነው። በዘር በቀለም ላንገናኝ እንችላለን በማለት እዚህ ድረስ መጥተው በዚህ እስላማዊ ጥሪ ላይ በመሳተፍ ታሪካቸውን ያኖሩ ትልቅ ገድል ትልቅ ታሪክ እየሰሩ የነበሩበት ሁኔታን እኛ እጅግ ይበል የሚልና የሚበረታታ እንደሆነ መመልከትና መታዘብ ይችላል። እኛም ይሄን ፕሮግራም መተን سنሰራ ህዝቡ ከትላንትና ምሽት ጀምሮ ሳይታክት በዛ ዝናብ በዛ ብርድ በዛ ውርጭ ወጥቶ ለመጡ እንግዶች ዳኢዎች ደማቅ አቀባበል ያደረገበት በእግር በሞተር በመኪና ሆኖ ሰው በተክቢራ እንግዶቹ ሲመጡ አቀባበል ያደረገበት መንገድ እጅግ በጣም የሚገርም የሚያስደምም ነው። እንግዲህ እዚህ ርቀት ላይ እዚህ ሀገሪቷ ጫፍ ላይ ያለ ከተማ ላይ እስልምና በዚህ ያክል መመልከት እጅግ በጣም የሚገርም ነው። ሌላው የሚገርም ብለን ያየነው ወይም ደግሞ ያደነቅነው ሊበረታታ የሚገባ ብለን ያልነው የመንግስት መዋቅሩ አካላት እዚህ መርሃ ግብር ላይ ተገኝተው ንግግር ያደረጉበት መልእክት ያስተላልፉበት ይህ የበቶ መስጂድ ግንባታ እዚህ ከተማ ላይ መገንባት ለበቶ ከተማ ጌጥና ውበት ነው በማለት የጋራችን ነው ይሄ መስጂድ በማለት ምንም እንኳን እነሱ የሌላ እምነት ተከታይ ቢሆኑም የሚመሩት ህዝብ ነውና ይመለከታናል በማለት ከካዝናቸው እንደ ከተማ አስተዳደር ጭምር ያዋጡበትና በዚህ ታሪካዊ መስጊድ ግንባታ ላይ አሻራቸውን ለማሳረፍ ይሞክሩበትን መንገድ ሳናደንቅ አናልፍም። እንግዲህ የተወደዳችሁ እዚህ ያለው ነገር እጅግ በጣም ደስ የሚል ነው። የገቢ ማሰባሰቢያ መርሃ ግብሩ እንደቀጠለ ነው። እዚህ አዳራሽ ያለውም አሁንም እንደቀጠለ ነው። ነገር ግን ባንድም በሌላም ርቀት ገድቧችሁ ከሀገር ውጭ ወጣችሁ ሌላ ቦታ ያላችሁ ላኢላህ ኢላላ ያስተሳሰራችሁ ሙስሊም ወንድሞች ይህንን መስጊድ ለረመዳን ተገንብቶ ተጠናቆ እንስገድበት በማለት አሁን የሚሰግዱበት መስጊድ በዳስ የተከለለና እጅግ ሙቃት የሆነ ወላሂ በጣም የሚፈታተን ሁኔታ ላይ ነው ያለው። እኚህ እዚህ አካባቢ ያሉ ሙስሊሞች ረመዳንን እዚህ መስጊድ ላይ መስገድ እንፈልጋለን ከዚህ ዳስ አውጡና ወደዚህኛው መስጊድ አስገቡን በማለት ጥሪያቸውን አስተላልፈዋል። እናንተም ከዚህ ሀገር ከብርቀት በኪሎ ሜትር ወይም ደግሞ ባከባር ማዶም ያላችሁ ወንድም እህቶች በዚህ ከስር በሚሄደው ስክሪን በመስጊዱ ስም በተከፈተው አካውንት ላይ ያቀማችሁን በማስገባት እናንተም በዚህ መስጊድ ግንባታ ላይ አሻራችሁን እንድታሳርፉ ይያልኩኝ መልእክቴን ያስተላልፍ። ይሄንን ፕሮግራም በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነበርኩኝ። ለነበረን ቆይታ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።